የወደቀም ዱላ ነው ተሰበረም ዱላ እነሱ ደግሞ ይዟት ይመጣሉ አንጠልጥሎ ይዟት ሲመጡ እነሱ ስር እንኳን ይገርፋታልና እንደዛ ሆነ ደግሞ ተጣረቃል እንደዚህ ነው የሚይዘው እንደዚህ ከገመስኩኝ በዚህ ይገረፋል እንዲህ ከገመስኩኝ በዚህ ይገረፋል እነተይ ነው ማለት ባሳይ ከዚህ እስከዚህ ድረስ ጸባሳልልኝ ሳይው ያትዝለኛል ባንድ እጁ ጦርነት ጦር ባንድ እጅ ባለንጋ ነው ይቀጣት አስከሰብኝ ብሎ ዱላ ያነሳል በቃ ለቀ የሰውየው መራቅም ስለማትችል እየተረገጥንም ያው ራሳችን እስከምንችል ድረስ አንገታችን ደፍተን እንድንኖር ብቻ ነው መጥፈልኩ ሁለት ግሬና ነው ያዘኝና እንዴ ባህር ከተወኝ አውጥቶኝ ወደዛ ወሮሮኝ ነው በጎቾንም ጥጃውንም በሬውንም ይዞ ወደ ቤት ወይደ በባውንሳ በተፈጠርኩላለሁ ነው ራስዋ አንዳንዴ ሳሰው ይወረድል ኖረኝ ነበር እኛ ግማሽ መሰጠን ከሆነ ለሱ ልጅ አንድ እንጀራ ነው መሰጠው ግን እሷም አላዳነችም እሷንም ራሱ ያው ምሽት ጨለማ ስለሆነ እሷንም በመላጭ እጇ ምናምን ቆራረጧት ምን ሰበብ አስፈልግም እኔ ለመምታት ሰበብ አስፈልግም ብቻ ገብርኤል ገብርኤል ይያልኩ ነው እንግዲህ ገዛ አካባቢ ገብርኤል ስላለ ገብርኤል ገብርኤል ይያልኩ ነው ገብርኤል ብቻ አንተ አድነኝ ይያልኩ ነው ብቻ ዛዛፉ ላይ ሆኜ ያው አድነኝ እንዳልኩ አድኖኝ ደሞ ዘይ የለም የሱ ሱሪ ነው ያጣብኝ ለብሶ ለደግስ ተመለስ ስንታየው ተደሳት ወላባላለሁ የተወለድኩት ሰላሌ ሙከቱሪ በመባሉ አካባቢ ነው ያደኩት እንኳን ብዙ ቦታ አንድ ቦታ ያላደኩም ተወለድኩበት እንጂ ሀገርቷል አላደኩበትም ብዙ ድሮ በ91 አካባቢ እዚህ አካባቢ ነበር የምኖረው ፉሪ አካባቢ እንደመጣሁ ሀገሬ እንደመጣሁኝ ፉሪ አካባቢ ኖራለሁ ከዛም መጥቼ እዚህ ወርቡ ሜዳ አካባቢ ኖራለሁ በሰው ቤት በግብርና በረኝነት ጀምሬ እስከ ግብርና ድረስ ኖር ነበረ በዛን ሰዓት ሳር ከዚህ አካባቢ እናጭድና ቄራ ነው እንሽጥ በዛ አካባቢ ነው እቺ አካባቢ ተለውጣብኝ ማቃት ማለት ነው ትላንትና ሳር ነበረ ዛሬ ጫካ ሆኗል ይያልኩ ወላጆቼ በአርሶ አደር ነው የምታወቁት እናቴ ስንቄ መልካት ትባላለች እኔም በሰዓቱ አባቴን አላቅም ነበረ በእናቴ አባት ነው የምጠራው እናቴ አባት ስሜ በሱ እየተጠራል እያለ እናቴ ሌላ ባል ስታገባ ደግሞ በዛ ስም መጠራት ጀመርኩኝ ወጋላ ገብሬ ይባላል እንጀራ አባቴ ነው በሱ እየተጠራው ነምስስካ ድረስ የተወሰነ ከሱ ጋር እየተጠራው በሱ ነው የምጠራው በፊት በሱ ነው በአያቴ ነው የምታወቀው ከትንሽ ጊዜ ቆይታ በኋላ ደግሞ አባት አገኘው እንጀራ አባት አገኘው ትንሽ ከፍስክል ደግሞ በሱ ተጠራው ወጋላ ገብሬ ይባላል አባቴም በቅርብ 2007 አግኝቼ በሱ መጠራት ጀመርኩት ሳገኘው አባቴን 2007 ነው ያገኘሁት ፈልጌ ነው ያገኘሁት እናቴ ማነገረችኝም አባቴ እንድፈልግ ያረገኝ ጎረቤት ነው ልጅነቴ አኗኗሬ ያሳቃቂ ነው መክራቱ እንጀራ አባት ነውና በጣም ታጎርቼም ተሰቃይቼም እስከናቴ ድረስ ያደኩትና በሰዓቱ እናቴም አልተማረችም ይሄ እንጀራ አባቴም አልተማረም በድሮ አተሳሰብ ነው ያሉትና ወደቀም ዱላ ነው ተሰበረም ዱላ ነው እና በዛ ውስጥ ነው ያደኩት ጧት ማታም በቃ የሆነ በሰቀቀን ነው እኔ ያደኩትና አስተዳደጌ ተስፋ ትንሽ የሚያስቆርጥ ነገር ነው በሰዓቱ ትምህርት የለም አልተማርኩ ትምህርት እንጀራ አባት ሊያስገባኝም ፍቃደኛ አይደለም እኔ ፍላጎቱ ነበረኝ ግን ታናሽ የኔ ታናሽ የሱ ልጅ ሲያስገባን የተመርጨ ደረኝነት ላይ ቀረውት እና እኔ ለማስተማር ፍቃደኛ አይደለም እናቴም በእኔ አታዙ እና እሱ እንደፈለገ ነው ሊያዘኝ የሚችለው አንድ ታላቅ አለኝ እሱ እስካሁንም አባቱን አያውቅም በአያቱ ነው የምጠራው አይፈልግምም አላሰብም ያው በመልካም ነው የምጠራው
መሬቱን በመልካ ስለሚጠራው በዛ በአያቱ ተጠረቀ አረቀ እና እሷ ለቤተሰቦቿ አንድ ነች። የቤተሰቦቿን መሬት የወረሰችው እሷ ነች። ያን መሬት እሷ እየተጠቀመች ያለው ይሄ እንጀራ አባታችን ከሌላ ሀገር መጥቶ ከእሷ ጋር ትዳር መሰረተ። መስረቶም ያው እሱ እሷ ሳትሆን እሱ ነው የሚመራት፣ ንብረቱን እሱ ነው የሚያዝበት። ብጣሉ እንኳን የራሷ ቤተሰብ ጋር ሳይሆን ወደ እሱ ቤተሰብ ነው የሚጠፋው። እናታችን ኬዙ ምን እንደሆነ ልናውቀው አልቻልንም። የእሷ አጎት ጋር የእሱ ወንድሞች ጋር ነው የምትጠፋው። እነሱ ደግሞ ይዟት ይመጣሉ። አንጠልጥሎ ይዟት ሲመጡ እነሱ ስር እንኳን ይገርፋታል እና እንደዛም ሆነ ደግሞ ትታረቃለች። ከባድ ነው እና እኔ እንጃ። ከሙቀጡሪ ትንሽ ወጣ ትላለች፣ ወደ አደሬ ጎርደማ ትባላለች አካባቢ። ቡኮና ትግሪ ነው የምትባለው ቀበሌያችን። እዛ አካባቢ ተወላጅ ነች። ያው በህይወት ያሉት ነው ምነግረ አራት ልጆች አሉ ከኔ በፊት ከኔ ኋላ። እነዚህ ልጆች አሁን በሀገር ላይ የሉም። ሁሉም በየቦታ ተበታትኖ ነው ያሉት። ሰውየም ይዞታችን ያው በሆነ ኬዝ ለቆ ወጥቷል፣ ሌላ ቦታ ነው ያለው። አሁን ያለ ወንድሜ ብቻ ነው እዛ ይዞታ ላይ። ልጆቹ አሁን የት የት እንዳሉ አላቃቸው። ታናሾች በእርግጫ ነው ኑሮ፣ በጫና ነው እንጂ በምን በእሷ ባለችው ነገር የሚሆን ነገር የለም። እሱ ባለ እንጂ እሷ ባለች ምን በፍጹም የሚሆን ነገር የለም። ይወጣል ጠጥቶ የሚመጣ ሰዓትም እሷ ላይ እና እኛ ላይ ነው የሚበረታው። ገበያ ሙሉ ይምጣ በአንዳንድ ነገሮች በቃ በምክንያት ፈልጎ ወይም እኔንም ለመርገጥ እሷንም ለመርገጥ ወንድሜንም ለመርገጥ ሙከራ የሚያደርገው ረጅም ጊዜ አብሮ ኖሯል። የመጨረሻ ጭራሽም በቃ ወደ ራሱ ዘመድም ወደ ራሱ ዘመድም መጥፋት ሙሉ ተታስካብ ዝም ብሎ መረቀት ድረስ ሁሉ ነበረና ገበያ ሚድ የለቅሶ ቦታ ሚድ ማታ አዱላ ነው። እና ከዛ ውጭ የኔ ታናሾች ከኔ በታች የተወለዱት ነበሩ። ሁለት አንድ ወንድ ነበረ ተከታይ፣ ከሱ ተከታይ ሴት ነች። ሁለቱም ትምህርት ቤት ወሰዳቸው። ትምህርት ቤት በሚወስድ ሰዓት እኔ እረኛ ነው፣ ታላቄ ከብቶች እረኛ ነው። እኔ ጥጃና በጎች ነው ጠብቆ፣ ጥጃና በጎች ስጠብቅ እሱ ማዶ ከጠብቀን እዚህ ማዶ ነው ጠብቆ። ልጆቹ ይማራሉ ግን ፍቃደኛ አልሆኑም። ልጆቹ ስንታዮ ስሳውስ ነው የምሉት፣ እኛ እንድንማር አብረን እንድንማር ታላቆቹ እንድንማር ይፈልጋሉ። ከእኛ ተለይቶ መማር አልፈለጉም። እንደዛ ሲሆኑ ግን ልጆቹ ተገርፎ ይሄዳሉ ትምህርት ቤት። ተገርፎም ሄዶም አልተማሩ። እነሱ ካልገቡ አንገባም ብሎ እነዚህ ልጆች እስካሁን አልተማሩም። እነሱም ቀረባቸው፣ እኛም ቀረብን። እዛ እነሱ ወደ ከብቶች ተመለሱ። እኛ የእኔ ታላቅና እኔ ወደ ሌላ ስራ ዘርፍ ተቀጠርን። ገና ትንሽ ከፍል እንዳል ታላቅም ሌላ ቦታ እረኛ፣ እኔም ወደ ሌላ ቦታ እረኛ ገባን። እሱም በረኝነት ተቀጥሮ ሰርቶ ደሞዝ ለሱም ያው የተወሰነች ለእናታችን ቢደርስም በተረፈ የእሱ መስናኛ ነው የሚሆኑ ማለት ነው። እሱ ነው የሚያስቀጥረን። በሰው ቤት ገብተን አስርም ሆነች አምስትም በቃ እነሱ ቀብድ ይወስዳሉ፣ ከኛ ቀብድ ይወስዳሉ፣ ገና እኛ ስንገባ ቀብድ ይወስዳሉ። ይመቸንም አይመቸንም እነሱ ቀብድ ይወስዳሉ። ቀብዶ ወስዶ ያው በሱ መጠቀማ ያደርጉታል። ካልተመቸን እንወጣለን። ያቺ ወራት እንጂ የተወሰነ ጊዜ ጨርሰን እንወጣለን። በዛ ወደ ሌላ ይቀጠላል። ይገርማል። ባይመቹ እንኳን በግድ እዛ እንኖርበት የምንበት ጊዜ ነበረና እኔ የመጀመሪያ ስገባ ሱሪዬን እንኳን አስተካክ እያለብሱ የሰው ቤት ስገባ ከብት ስጠብቅ ማለት ነው ወስዶ አስገባኝ። እናቴ ገበያ ሄዳለች። ሳምንት እንደዚህ እንደጠበቅኩ አልቻልኩም እና ከፍቶቹ የሰው ይበሉብኛል። ጠፍቼ መጣሁ። ከቅርብ ነበረች፣ ጠፍቼ ወደ ቤተሰቦቼ መጣሁ። እናቴ ገበያ ሄዳለች። ቅጥቅጥ አድርጎ መለሰኝ እና እኔ ይገርማል። አሁን ከዚህ እስከዚህ ጠባሳ ነው
ያደማይ ብዙ ነው ቦታ አለ። ከዛም ተመለስኩት እሱ ጋር ቆየሁት። እዛ ጋር ሲኖር ግን ሰውየው እርሻም ሆነ አንዳንድ ስራዎች አላቅማችን ነው የሚያዘን። እኔ አሁን እርሻ ሳልደርስ ነው እርሻ የጀመርኩት ለነገርኩት ከዛ ይሄርኩት እዚህ ተመለስኩት እዛ ካልሰራ እዚህ ተሰራለይ በሚሉ እርፍ ያዝለኛል። ከእርፍ ከኋላ በጅራፍ ነው። ስለዚህ እኔ አሁን ቢያንስ 10 ዓመት ሳይደርሰኝ እርሻ ጀምሬያለሁ ማለት ነው። በአገር ቤት 10 ዓመት ሳይሆነኝ ጥርሴ ሳልነቅ እርሻ ጀምሬያለሁ። እንደዚህ ነው የሚይዘው። እንደዚህ ከገመስኩኝ በዚህ ይገረፋለሁ፣ እንዲህ ከገመስኩኝ በዚህ ይገረፋለሁ። እውነቴን ነው የምልህ፣ ባሳይ ከዚህ እስከዚህ ድረስ ጸባዛ አለብኝ። ሳይው ያትዝለኛል እና ውጣ ውረድ አለው በህይወቴ ውስጥ ውጣ ውረድ አለው። አንዴም ያስቀኛል፣ አንዴም ያዛዝነኛል የድሮ ህይወትና ብቻ። እኔ እንጃ በድሮ ሰዓት ስታስቡ ከባድ ነው ላለው እኔ ስሜታችን። እኛ እርስ በርሳችን ተሰብስበ የምንነጋገረው ነገር የለም። ምክንያቱም እኔም ለብቻ ነው የምፈራ፣ እሱም ለብቻ ነው የምፈራ፣ ያም ለብቻ ነው የሚፈራው። እኛ ዛሬ እንመታለን አንመታም ነው የምናስበው እንጂ ሌላ አብረን እንማራለን እንዲንሆናለን እድሉ የለንም። ምክንያቱ ይሄ አይደለም። ከልጆቹ ጋር ከእናታችን ጋር እድል የለም ስል እንፈራለን። ያ ፍራቻ አለ። ፍራቻ አይደለም በዛን ሰዓት በልጅነት ቅስም የተሰበረ እስካሁን ራሱ ፍራቻ ከኔ ጋር ይኖር ይችላል። ከኔ ጋር አሁን አንዳንድ ትልቅ ያለ ቦታ ላይ የሆነ ነገር ተናግሬ መፍትሄን አለመስፈጸም ሁሉ ችሎታ አሁኑ የለኝም። እንኳን አይደለም በህጻንነቴ ማለት ነው። ያ ተጽዕኖ ከምን ይመጣል? ከህጻንነት ይመጣል። ህጻንነት ስትኖር ወደቀ ተብለም ከተመታ ያው እየፈራ ነው የምታድገውና ተሰበረ ብለም ከተመታ ያ ይደረጋል። ያ በአሁን ታይም ላይ ሳየው ተገቢ ያልሆነ ነው ያ ነገር ነው ያለው። እና እኔ እንጃ በዛ ዙሪያ እንኳን እኛ የምንመካከረው ነገር የለም። ሀሳቡንም የሚጠይቀንም የለም እኛም አንጠይቆ። አዎ በገጠር ዙሪያ ላይ ይህን አለ አራት ጥማድ ሁለት ጥማድ የሚኖር በጥማድነቱ ሳይሆን ኑሮ አለማወቅ የሚሆን በማወቅ የሚሆን ብዙም ያን ይህን አለ ሰው ጠግቦና እንደፈለገ የሚሆንበት አይደለም። አሁን ለምሳሌ እናቴ መሬት ወደ 4 ሄክታር ወደ 5 ሄክታር በላይ ነው። እሱ ኑሮ እንቸገራለን እኛ። እንዴት እንደሆነ ወይም ከስራ አንጻር ይሁን ከእርሻ አንጻር ይሁን ሱሱን ላቁ አልችልም። ና ችግር አለ ወይም እህል በትክክል አይሆንም። በቂ እንትን ላይኖር ይችላል ቤት ውስጥ በቂ። አሁን ለምሳሌ ከአይዳር ጀምሮ እስከ ጠር ድረስ ዘና ልንለው እንችላለን። ክረምት ስትመጣ ችግር ሊሆን ይችላል። ያቺ ችግር ሰዓት እኛ በእረኝነት ነው ችግሩን ቤት የምናሸንፈው ማለት ነው። 4 ጥማድ የሚረስ 10 ጥማድ የሚረስ ቁርስ በልቶ ምሳ የማይደገምበትም ነው ገጠር ላይ። አሁን ሰልጥኖ ሊሆናል። አሁን ሰልጥኗል። በእኔ ጊዜ በዛን እድሜ በእኔ በእድሜ ጊዜ እረኝነትም ገብቼ ጠዋት በልቼ ማታ ነው እራት ምሳ የምበላው። ማክሰስ ቆሎ ነገር ይሰጣል። እራት ማታ ነው የምትበላው እንጂ ይሄናል እንዳሁኑ ተንደላቀ ምናምን ነገር ምሳ ቁርስ ምናምን የሚባለው ነገር የለችም። ትኖር ቆሎ ትቋጠራለች። ከሌለ የለም ቆሎ ሊቋጠር ይችላል። ጠዋት ቁርስን ትበላለች፣ ከዛ በኋላ ቆሎ ቋጠርላ፣ ከዛ ምሳ ነው እራት ነው ማታ ነው የምትገናኘው። ከዛ ውጭ ያው ወድም ስለራበ እንትን ስላለ ችግር የለም፣ ስለለመደች ብዙም ችግር የለውም። ሰውዬ ያርሳል። አርሶም ወይም ዘርቶም ይበቅላል፣ ሊበቅልም ይችላል። ያኔ በሰዓቱ አሁን ለምሳሌ ከወግድማ ላይ ሁሉ ከእናታችን ደብቆም ሊሸጦም ሽጦም እሱ መጠጫጣ። አሁን በገጠር ላይ ከማንም በላይ ጠጥቶ ሰክሮ እንደፈለገው ነው የሚመጣ። እሱ እቤት ሳይገባ ከወግድማ ወጥቶ ገበያ ይሄዳል። እህሉ ይሸጣል። በትክክል የምታረሰውም ላይታረሰውም አለ። ያ ስላለ እህሉ ብዙ አይተርፍም፣ ከገበያ ብዙ አይተርፍም። ቅድማ ይሸጣል። በቃ ያው እንደምለ በገበያ ነው የሚያልቀው። በገበያ ለምን ያልቃል የምትለው እናቴ አትናገርም። ምክንያቱ ከተናገረች ዛሬ እህሉ ሽጦ ከመጣ
ከአናቷ ላይ ቅንጭብ አድርጎ ጠጥቶ ስለሚመጣው ምን አገባሽ ይመጣል። ማታ ያው ነገር ሲመጣ እኛም እናውቀዋለን፣ ሁላችንም እናውቃለን። እንጀራ አባታችን ነገር ሲጀምር እናውቃለን። ምንድን ነው ልክ ሲመጣ ፍጨት ይጀምራል። እኔም አለው ወንድሜም አለ እናቴም አለች፣ ፍጨት ይጀምራል። አይ ዛሬ ያለቀልን ብለን እናስባለን። እህሉ ተሽጦ ነው የሁሉም ደረገው እንጂ ሌላ የትኛም ሱቅ ኑሮ ወይንስ ደግሞ አንዳንድ እንትን ኑሮ አይደለም። ገጠር ላይ እንደምታውቁ አሁንም ቢሆን ንግድ ኑሮ፣ ሌላ ንግድ ምናምን የለም። እህል ነው የሚሸጠው። ለዘይት ቅቤ ተሽጦ ዘይት ነው የሚገዛው። እህል ተሽጦ ዘይት ነው የሚገዛው። እህል ተሽጦ ምን ምን ነው የሚገዛው ቤት ውስጥና ያችን ይሸጣትና እንደፈለገ ሞቅ ብሎ ሲመጣ ፍጨት ይጀምራል። ማታ በቃ ዛሬ ችግር አለ ብለን እንጠብቃለን። እንደ ጠበቅ ነው ማታ ይጀምራል። ወይም ከእናታችን ይጀምራል ወይም ከኛ ይጀምራል። ቀድሞ እሱ ከገባ ውጭ እንቆያለን እኛ። እንደ ታላቅ ያለ እሱ እንኳን ታላቅ 2 ዓመት ይበልጠኛል፣ ከእኔ ይሻላሉ ከሱ። በጣም ፋሪም ነው፣ ስልቱም የለም፣ ዱላም አይችልም። እኔ ልምድዋል ለምጄዋለሁ። በሰዓቱ በዛችው ሰዓት ቢመታም አይሰማም ነው ባሉ ደንዝዋለሁ። አንዴ እናቴ ሲጀምር እኔ ጎረቤት ጠራለሁ። ገና ዱላ ፉጫ ሲጀምር ውጭ ቆያለሁ። እኔ ሲጀምር ህፃኖኝ በአንድ እጁ ጦርነት ጦር በአንድ እጅ በአለንጋ ነው የሚቀጣት። እኛም ካለን አብረን እንገረፋለን። ውጭ ካለን ጎረቤት እንጠራ እንችላለን። እቤት ከሆን አብረን ነው የምንገረፈው። እንትኑ የላትም በቃ ብያለሁ እኮ እኔ። ወደ ራሷ ዘመድ አትጠፋም ብያለሁ። የራሷ ዘመድ እኮ ይህን ሰው እያስወጪ የምሏት ዘመድ አላት፣ ግን አትሰማቸውም እነሱ። እሱ ረግጦ ብቻ እንድትኖር ነው የምፈልገው። እሷ እንዴት እንደሆነ በምን መልክ እንደሆነ እኔ እሱን ላቆም እኮ እናቆም አልቻልንም እኛ። ግን እንደዛ እየተኖረን ያው እሷን በሽተኛ ሆና ጭራሽም በእጁ ገባች። ትፈልግ ትታመማለች፣ ትፈልግ ትታከማለች። እንደዛ ስትኖር ነበር። እና በሰዓቱ አትወደውም፣ መውደድ አትወደውም። ግን እንዳትወጣ እሱን እንዳታባርም ያረጋትን ነገር አናውቀውም እንጂ እሱ ሲሄድ ውስጧ ይቆስላል። ስታለቅስ የምትወልበት ጊዜ ይመጣል። በቃ የምታደርገው ነገር ሁሉ ግራ የተጋባ ነገር ነው። ወደ ቤተሰቧ ወደ ራሷ ቤተሰብ የመማከርም ወደ ራሷ ቤተሰብ የመጥፋትም እድሉም የላትም፣ አታስቡም ጭራሽ። ለእኛም አሁን ለምሳሌ እኔ ሽሽ ታናሽ ልሁንና ለታላቅ ምን የምታማክረው ነገር የለም። ወደ ስትመታም ተመታኩ ሁሉ አያጠፋም፣ አንዳንዴ ነው የምትሄደው። አሁን ለምሳሌ ዛሬ ተመታ፣ ዛሬ አትሄድም። 10 የተመታ በቃ በ10ኛ ነው የምትሄደው ማለት ነው። 9 ጊዜ ተደብድባ እናታችን ማለት ነው። እሱ የታወቀ ነው። በማግስቱ በሆነች ምክንያት ይቀረፋሉ። ለምን ጠራ ተብዬ ለምን እኔ ደግሞ እናትህን በጣም ነው የምወዳትና ሁላችንም እንወዳታለን። እናት የሚጠላ የለም። ግን የሰከረ ቀን ቶሎ አልገባም ቤት። ለምን ቢመታት ጎረቤት እጠራለሁ ብዬ ነው የማስበው። አንድ ጎረቤት አለን፣ ሌላም ራቅ ብዬ የሚጠራ የለም። ብዙ ጊዜም እዛች አካባቢ ላይ የሆነ የተዛመዱት ዘመዶች አሉ። አያታችን ትንሽ የሆነ አያታችን እንትን ያለ ያለ ስላለ አዛ አካባቢ እንትኖች ይበዛሉ፣ እማንግባባ ይበዛል። ሌላ በሰፈር ቀየራ ነው እዛች ሰፈር ላይ የገባ ነው እና ሌላ ሰፈራ ከሌላ ሰፈራ የሚባል ጊዜ ነበረ። ከዛ በሰፈራ ነው እዛ ቦታ ላይ ሄር ነው መጀመሪያ ሌላ ሀገር ነበር። አንድ ሰውዬ ብቻ ነበረ። እሱ ሰውዬ የዋ ነው ጥሩ ሰው የምንባለው እሱ ነው። እና እሱ ጋር ብቻ ነው ሆነም አልሆነም እሱ ጋር ነው ምሮጠዋኒ ተስፋዬ ይባላል። ተስፋዬ ሽብሩ ነው የሚባለው። ያው አባ ሙሉ የወለደውን አባቱን እንኳን ባላቆ በግብርና መጥቶ እዛ አካባቢ ነው እና የኖረው ተስፋዬ ሽብሩ ነው የሚባለው። እና እሷን በሚመታ ሰዓት ቤቱም አቅራባችንም ስለሆነ የእሱ መሬትም እንደምናቆ ከመጀመሪያ አጥንቱ ጀምሮ ከእሷ ቆርሶ ነው የተወሰደ ና ከእኛ ከአያታችን ተቆርሶ ነው የወሰደ ና በዛ ነው አያታችን ብቸኛ በመነበረ ሰዓት ንብረት እስከ መቀመጥ ደርሰዋል። ያያ ስላለ ነው ከሌላ በንብረት ቅማ ነው እዛ ቦታ ላይ
ዛካቢ ላይ ማን እንደነጋገሩ ከብዙዎቹ ጋር ብዙም ግብነት የለንም። እሱም በሩስክ ከፈት ድረስ በደንብ ይጠቀማል። ድላውን ሞነች መግረፋም ተነ ምንም ይሁን ተሎን ተነላል። ገለጋይ ከመጣ በኋላ እንኳን የናል ተደጋ ከገለጋይ በኋላ ይመጣት ጊዜ የለም። እስከዛ ድረስ ግን ያው እንተነላታል። እዛ መማግስቱ ያችን ቢሶቷን እኛ ላይ ሊወጣ ይችላል። ለምን ጠራ ማን ጠራ? ሰን በሚክናን ነው የሚያገኛል። ምክንያት ስለ ቁርስ ላይ እንገናኛለን ወይ ምሳ ላይ ነው እንገናኘው ወይ እራት ላይም ቢሆን እንገናኛለን። በምክንያት ትለኝ እንበላለን ምግብ ትበላለ ያስከሳል። አስከሰብኝ ብሎ ዱላ ያነሳል። በቃ አለቀ። በዚህ ነው እንገኛኛ ወይ ደሞ እንግዳ ይመጣል። እንግዳ ያለ ውሃ ጠምቶናል ብለን እንገባለን ቤት። በዛች ሰዓትም እንገናኛለን። ለምን መጣ ዱላ ነው። ለምን መጣ ሰው ያለ ለምን ውሃ ልጠጣ መጣ። ያቺም የትላንትና ቅም ጭምር በቃ በደንብ አድርገን ዱላችን ተቀበለ። ያውንም ደርሼበታለሁ። እኛ ቤት መጣውን እግሩና ጥባለን። ኩራዝ እንይዛለን። እኛም ኩራዝ እንይዛለን። ራሳችን እንይዛለን። ጀርባ ማዞሩን ካና ራዞርኩትም ያው እንግሉ ልጭ ይያልኩ ኩራዝ ማያዝ ነው እንጂ ጀርባ ዙሬ አላስኩ። ግን ያው ኩራዝ እትይዛለ ግድ ነው። ያው ምራቀን እየዋትከን ቢሆን ታየዋለ ችግር የለም። ሰው ኩራዝ ሌላ ጊዜ ገጠር ምሰሷለችና የራሷን ይቻለ መስቀመጫ አላት። እንግዲህ ሲመጣ ዛጋ ነው የሚቀመጠው። ዛጋ ሲሆን ትርቃለች ብራኗ። ጠጋ ብለ ነው የምትይዘው። እንደዚህ እንድታይ ነው እና ጠጋ አርጋ የምትይዘው። ምግብ ስቀርብ ነው እንጂ ሁሌ ተሸክመ አትቆይም። እስክተኛ ድረስ አትሸክምለትም። እስኪ በላ ነው። ከዛ ከሰውዬ የተረፈው ምግብ መጨረሻ ላይ እኛ ተሰብስበን እንበላለን ማለት ነው። ተጨብሮበት አስተዳደጌ ድሮ እንደዛ ነው ሳይሉ። እንደዚህ አይነትም ያጎረሰኝም እንግዳ የለም። እኔም ጉርሼ አላቅም ስል መቅመስ የለም ስለ ያ አልተለመደምም። ብንካ ብልም ያው የመግደርደር ነገር ምናምን ነገር ስላለ እሺ አንልም። የፈለገ ሰውዬ ብነሳራቱ መሸሽ ነው። የለም እሱ እንጂ አይን መሬት መሬት እያየ ነው እንጂ ሰውዬ እንዲህ ስለ አብረ አትሄድም። እንዲህ ብለን እንግዲህ ያኔ አሁን 40 ዓመቴ ነው። ከአርባ አመት በፊት እንግዲህ 10 አመት ምናምን ሆኜ በሰባሁን ለምሳሌ ነው ተወለድኩት። 76 ነው እና ከ76 10 ቆጥረ ሲደርስበታል። እሱ አመተ ምህረቱን ይሄን ነው ብዬም ባላቆም በዛን ሰዓት ይሄን አለው። ይሄ ግልጽ ነው። ያው እቺ ነገር ግን በእኛ ቤት ብቻ ነው የምትበረታው ይመስለኛል። እናትና አባት ስር ያለው ልጅ እንደዚህ ሊቀጣ አይችልም። ያው እኛ እንጀራ አባት ስለሆነ እንደዛ ልንቀጣ እንቻልን እንጂ በጎረቤትም እኮ እናያለን፣ በዘመን ልጅም እናያለን። እንደኛ ቤት የተቀጣ ቅጣት የለም። እኩያቸውያችን እኮ ሁሉም ተምሯ፣ ግማሹ ያው ባለስራም ሆነዋል። የኔ ጓደኞች አሁን የኔ እኩያ ሆኑት ባለስራ ናቸው። አሁን በአሁን ታይ ሁሉም ስራ ላይ ናቸው ያሉት እና ግማሹም ተምሮም ቢሆን ስራ ያላገኘው መሆኑ የሆነ የራሱ የሆንትን ብላ ላይ ነው ያለው። እኛ ቤት ብቻ ነች እቺ ጫና ያለችው። ለምን የሰው አባት መሆን ነው እንጂ ሁሉም ቦታ ይሄ ይኖራል። ገጠር ላይ ማለት የሁሉም ገበሬ ቤት እንደዚህ አይነት ይኖራል ማለት አይደለም። እንዲህ አይደረግም። እኛ ያው የእንጀራ አባት ስር ስለሆን ኮቶነ ይሄ ገጠመኝ እንጂ በዛ የኛ ጎረቤትም እንደዛ ነው፣ ይሄ ጎረቤትም ያው ጎረቤትም እንደዛ ነው ማለት አይደለም። በገብርና በገጠር ዙሪያ ላይ ተናናሾች አንተ ብቻ ናችሁ የምትቀጡት ባለኑ ከሱም የሚወለዱትን ማለት ነው። መቀጣት ብቀጡም አቀጣጣችን ይለያያል። የሱ የሚገረፉ አገራረፍና የኛ የምንገራረፍ ጋር ይለያያል፣ አይገናኙም። ምክንያቱም እዛ ላይ ትንሽ ለቀቅ ያለው ነገር ነው። አይመቱ ብዙም አይመቱም ማለትም ትችላለ በቃ። እና ወደ እኛ ትንሽ ያደላል፣ ምክንያቱም ሰው አባት በመሆኑ ማለት ነው። ከሰፈር እስከ ቀበሌ ድረስ ያውቃሉ ሰው የኛ ለኛ በተለይ ለኔ ክፉ እንደሆነ ከሰፈር እስከ ቀበሌ ድረስ ማንም ያውቃል። እንኳን መጸጸት ነገ ምን ሊጨምርለት በምን አሰቃይቼ ልግደሎ ይላል እንጂ
ለምን ገረፍኩት ለምን እንደዚህ አረኩት አይልም ብሎ ማያቅ ምክንያቱ ምገርም ነገር እኔ ጂን እስከ መስፈርድ እስከ መሰበር ደርሻለሁ። አንድ ጫንጮ ወንዝ የምትባል ወንዝ አለች። ወንዝ እስከ መከታተል ደርሻለሁ። እርሻ ሰዓት ብዙ ተገርፌያለሁ። አንደኛ ነው እሱ ገና በልጅነቴ ምንም በማያውቀው ነው ከዚህ እስከዚህ ብዙ ቦታ ተተልትዬ ነው ያለሁትና አሁን አንዳንድ ጊዜ ሱሬን ሳውልቆ ሳዩ አንድም በጣም እናደዳለሁ። ሳዩ ደግሞ አለማወቅ ነው ብዬ ወስዳለሁ። እና ሁለተኛ ደግሞ አሁን ቡዬ አለ። ቡዬ አሁን ጅራፍኛ ሀገር ጅራፍ ቶክሳል ቶካቆሳል ዳቦ ስንበላን ውላለን። ማታ ቡዬ ትሄዳለ ትገራረፋለ። እንደኛ ሀገር መገራረፍ ነው ያለው። እዚህ ሰፈርና እዛ ሰፈር ተቀጣጥሮ ወንት ዳር ላይ ይገራረፋል። እኔ በዛን ሰዓት ለግርፍም አልደረስኩም። ትንሽ ወንድሜ ደርሷል። እሱ ነው የሚሄደው እንጂ እኔ አልሄድም። ትንሽ ነበርኩኝና ደስ ደስ ነው። በዛን ሰዓት የሚገርም ነገር ግን እንጀራ አባቴ የሚናረገኝ ምን ቢያረገኝ ጥሩ ነው። ባህር ነበረች እና ወንጫንጮ ወንዝ ትባላለች። ባህር ውስጥ ከቶኝ ነው እንደዚህ ወደዛ ወርወር አድርጎኝ ሄደው። በምን የተነሳ ነው ቢል በጎችና አንድ በሬ ነው መጠብቆ። ከዛ ውጭ መጠበቅ አልችልም። ልጅ ስለሆንኩኝ ነው። እርሻም ልጆኜ ነው እንትን ያልኩትና በበሬው ትንሽ ይዋጋል። የሰው እህል በላብኝ። እንዴት እህል የሰው እህል በላባል አለኝ። ወቅቶኝ ነው ምናምን ነው ምናምን ነው መስመ የለም እሱ ነው ያን አይሰማም። ለምን በላ ነው በቃ አለቀ። እዛ 12 ሰዓት ሆነ። ከፍቶቹን ይዞ ሄደ ታላቂ። እኔ ወደ ኋላ ቀረው ጥጆቹ እንዳይጠቡ። በጎቹና ጥጆቹ በሬው ለብቻ ነው የሚሄደው እንዳይጠፉ። መጣ ተረቀበኝ። ምንም እኔ እንዲያን ያደርገኛል ብዬ አላሰብኩም። አብሬ እየሄድኩ ነው። ሁለት እግሬና ነው ያዘኝና እንዴት ባህር ከቶኝ አውጥቶኝ ወደዛ ወርውሮኝ ነው በጎቹንም ጥጃውንም በሬውንም ይዞ ወደ ቤቱ ሄደው እና ይዞ ሄደ። እኔ ራሴን አላቅም። በየጆሮዬ በየምን ውሃ ገብቶብኛልና ብዥ እያለብኝ ተከትዬ ገቡ። ተከትዬ ሲገባ እናቴ ደነገጠች። ያን ቀን ለእኔ ደንግጣልኛለች። ደነገጠች። በማግስቱ ሽማግሌ ሰብስበ ልጄን እንደዚህ ያደረገ አለች። እዛው የጎረቤቱ ሽማግሌዎች ሰብስበ ልጄን እንደዚህ ያደረገብኝ ስትል በቃ ሁለተኛ አላደረግም ማለት ሆ በዛው ቀረ። ድብስብስ ተብሎ ተደረገ እና ቀረ። እሱ እንዳለ ሆኖ ሶስተኛ ውሎም አላደረም ማለት ትችላለ። ያ ቁስል ሳይድን ውሎም አላደረም ገበያ ይሄዳል። እንጀራ አባታችን ገበያ ሲሄድ እኛ እኔ ከፍት ጠብቃለሁ። እዛን ቀን ውሎም ብዙም አላደረም። ወደ ከፍት ስጠብቅ እሱ ገበያ ሄዷል። እኔ ከፍቶች እየጠበቅኩ ነው። እዛው ጎረቤት ደች ምልክት ተናግሮ የጎረቤት ሰው ከዚህ ትንሽ ቢያንስ ፈቅብል መንገድ ላይ ናቸው ገበያ እየሄደ አያው ሰድ ብሎኛል ቦጋላ ይለኛል። ምልክት ነው የምትጠየቀው ገጠር ላይ ምን አይነት ምልክት ምን አይነት ልብስ ለብሰዋል ነው። እሱ ደግሞ በደጃቸው ስለለበሰ የለበሰው ልብስ አይተዋል። እንደዚህ አይነት ልብስ ነው የለበሰው። እንደዚህ አይነት ነጠላ ቀይ ቀለም ያለው ምናምን ነው። እሺ ይወሰድ ወሰደና ልክ የሰውዬ በአንዱ አያ እልሽ ሲሸጥ እንደዋለ መጣ። አያው ደግሞ ደክሞ መጣ። ከፊት አያውን ለቀቁት። አያ ከኔ የመጣው ስሜ ቢሻ ወስዶት ነው። ስሜ ቢሻ ይባላል ሰውየውና ስሜ ቢሻ ወስዶት ነው። ለምን ተሰጠው? ምገርም ነገር በአንድ እጅ ነው እንደዚህ ወደ ላይ ወረወረኝና እንዲህ እኛ በአሁን ሰዓት እንደዚህ ምን ወረውርና እንደዚህ ምን መታ ድንጋይ ወይ ኳስ ነገር ነው። እሱ እንደዚህ ወደ ላይ ወረውሮኝ እንደዚህ ስለኝ እጄን ሰበረኝ። አየለኝ እንዳለው እጄም ተሰበረ። ከሰራም ተሰበረ። ዱላውም ተሰበረ። ወደ ቤትም አልሄድኩም። አሁንም ይጨምርልኛል ብዬ ወደ ሌላ ሀገር ነው የሄድኩት። ወደ ሰፈር ሆኖ ወደ ሌላ ማቆ ቤት ነው የገባሁትና እንደዛም ሆኖ ታዲያ እናቴ ልጄ እንዲያረገ ብላ ሰውዬ እኮ አላባረረች አብራ እየኖረች ነው። እኔ እዛ ሌላ ሀገር እዛ አካባቢ ሆኜ ያው ያቁናል ሰዎቹ እናቋለን ለእናቴም ትንሽ ቀረብ ይላሉ።
እዛ ሆኜ ነው እዛ አካባቢ በውጌቻ ይዳንኩትና ይሄንች በሸምቦቆ እዛ ቤት ሆኜ ልጅ የላቸው እነዚህ ሰዎች እናሳድጋለን ካሁን በኋላ እንደውም እዛ ቤት አትመለሰውም እኛ እናሳድጋለን ብሎ ይሄንንች በሸምቦቆ ውጌቻ አለ በሰፈራው ውጌቻ ታስሬ እዛ ቤት ሆኜ ዳንኩትና ወራቱን ባላቆም የተወሰነ ጊዜ እዛ ቤት ቆይቼ ያው ልጅነት ስላለ የሆነች ነገር ካየ ሆነ ብልግልግ ነገር ካየ ተሳሳለ አሁን በዛን ሰዓት እኔ አይቼርኩት በገጠር ላይ ቆሎ ወይ ዳቦ ብርቅ ሊሆን ይችላል ወይም በአመት ባንም ያንዴ የሚመጣ ሊሆን ይችላል ጅጊ ነበርና ቤተሰቦቼ ጋር ጅጊ ማለት እርሻ አርሶ እንትን ዘር ዘርቶ ያጨዳ የሰው ይለምኑ ማጭዱት ምናምን ነገር አለ ማለት ነው ጅጊ ይባላል ጅጊ ነበርና ዘው ጎረቤተን ያለውበት አካባቢ ላይ ስንዴ ሲያጭዱ ብሎ ዳቦ መጣ ድግስ አለ ድግስ ነው ሄ ዛሬ ስፌት ሰዎች ጋር ድግስ ነው ብዬ ነው ከነዚህ ሰዎች ደግሞ ተመልሼ ለሆዴ ያው ሆድ ነገር ሆዴ ቆርጣል የሚባለው ነገር አለና ለዚች ብዬ ነው ጅጊ ያለ ድግስ አለ በመሎ ተመልሼ ከጅጊዎቹ ጋር ተከትዬ ገባሁና አቶ ወስድኝ ማዋቂ ነኝ እኮ ትልቆኛለሁ ማለት ነው ደዛ ቦንማ ትልቅ ነኝ እኮ ለትልቅነቱም እንደዛ ለመገናዘም እንኳን አልደረስኩም አሁን ይሄ ያለሁት እኮ ከአስር አመት በታች ነኝ ያለዛ ብደርስማ ትልቅ ነኝ እዴ ገድ ለድግስ ተመለስ መጣ እንዛ እንዲርኩ አውቃለችና እዛ እንዲርኩ እንዳወቀች ያው እዛ መጣች ለሰዎች በቃ ይቆይ እዚህ የተወሰነ ጊዜ ተብሎ እዛ ቆይቻለሁ ያው ቁስሌንም ስታሸም ስትጠቀስ ይቀየርልኝም እየመጣች አይታኝ ትሄዳለች እዛው ባለውበት ከዛ ውጭ ልሳድ ብትለኝም ይሄ ሌላ ኬዝ ነው እሷ ላይ ምክንያቱም እሷ የምትፈልገው የሰውዬ መራቅም ስለማትችል እየተረገጥንም ያው ራሳችን እስከምንችል ድረስ አንገታችን ደፍተን እንድንኖር ብቻ ነው የምትፈልጉ ሁሉን ነገር በቃ አንገታችን ድፉ ነው በቃ እንጂ የሰውዬ ከእናንተ ዞር ዳርጎ ወይስ በሽማግሌ ላስጠይቁ ወይ ምን ላድርጎ የምትለው ነገር የለም ሰውዬ እጅግሩን ይዞ መጥቷል በሰዓቱ እጅግሩን ይዞ መጥቷል በሀገሩ በሱ ሀገር ላይ መሬት አለው እሱም የራሱን የቻለ የቤተሰቦች ርስት ኑሯል ያይሱ ይረሳ ይመጣም እዚ ምን ይሁን ምን ይሁን አናቆም እሷ ማጣቆም እሷ ማጠይቅም እሱኮ ይሄ እንዴት ነው ታብሎ የሚጠየቀው አሁን ነው እንጂ በድሮ በዛን ሰዓት ይሄ ነው ብለህ ከጠየቀው እንጥያቄ ከታባሽ ይመጣሽ ከታባሽ ነው ምን አገባሽ አለ አይደለም ይሄን ተናግረ መፍቴ የለም በዛን ሰዓት ተንሳቴ ማማዬ ምን መፍት ነው በሰው ፊት በሰው ስር መገረፍ ነው ያለው እኮ አሁን እኮ ተሻሽሏል አሁን ደና ነው በገጠርም እኮ በእኛ ጋር ልጅ ያላስተማረ ይታሰራ በአሁን ሰዓት ጥሩ ነው በአሁን ሰዓት በተፈጠርኩላለሁ ነው ራስዎ አንዳንዴ ሳሰቡ የሆነ ድል ኖረኝ ነበር ግን በዛን ሰዓት ያ የለም ይህ ንብረቱ ምኑ የለም እና የለም እሱ ይጻነኝ እሱ ስታገባን ያላቅ ጥራሹንም እኔ ገና ከመወለዴ ነው እሱ የገባ ማለት ይችላል እኔ ቢያንስ ከኔ አባት ወርጉዞና ቢጠፋ እሱን ደሞ ወልዴ ወይኔ አመት እንደዚህ ሆነ ነው ልታገባ ይቻለችው ማለት ነው የጻኑኝን እሱን ያገባችው እንጂ ያው እኔ ታናሽ ሁለት አመት ልጅነት ነው ያለንና እኔ አላቆም በዛን ሰዓት እንኳን አይደለም እኔ ታላቅ ራሱ በደንብ ያቆም እነሱ ሲግባቡ ሁለት አመት ቢሆን እሱ አሁን ለምሳሌ አራት አመት ወይ ነው 5 የ3 አመት ሁሉ ሊሆን ይችላል
አናቀ መግባባቸውን አናቀ መስቱና ያንማ እናቆ ጥሩ ነበር ሌላ ትዳር አለው ልጅ አለውስ ከሌላ ልጅ አለው ያ ልጅም ከናታችን ጋር ይኖራል እዚህ መጥቶ ከኛ ጋር ይኖራል ልጅ ግን አይቀርፍ አይመጣምስ በጎች እንኳን አለ አሁን ለምሳሌ በግ የርቢ ያለ ገጠር ላይ አሁን የርቢ ከሰው ካለ ላይ የርቢ ተወስዳለ እሱ ርቢ ወስዶ ሲያጠራቅም ሲያድግ እሱ አይሸጥም እኛም ገጓ ሰፈር ላይ ከበዙበት አንድ በግ ቢሰጡንና ብናረባ የኛ ይሸጣል እሱ አይነካ ዱንያ ላይ ጫና ያምጣ እንጂ እናታችን ግን ለሱ ልጅ በጣም ቦታ አላት በጣም አሁንም አለ አንነጋገርም ከልጁ ጋር ብዙ አንድ ትንሽ የከፈ ብዬ ወጣጤ እንደውን ቁጥ አባቱ ላይ ዛትኩበትና አባቴ ላይ ዛትኩ ብሎ ረቆኛል እዚህ አካባቢ ሰፈር ራሱ መጥቶ ነበርና እዚው አሁን ሰላም ብሎም ባናግሮም አናግረኝም እና ያያ ነገር አለ እና እናታችን ለሱ ልጅ ግን በጣም ሲጀመር አንድ እንጀራ እኛ ግማሽ መሰጠን ከሆነ ለሱ ልጅ አንድ እንጀራ ነው መሰጠው የኔ ልጆች ይጎዱ ነው የምትለው ያ ግን ያ አባት ግን እሱን የኛ ለኛ እሱ ግን ቦታ የለውም የሷ እስከዚህ ድረስ ነው የሱም ደግሞ እስከዛ ድረስ ነው ላለው ከቅጥር ወደ ራሴ ሲመጣ እኔ ከሀገር ቤት በጣም ሲመረኝ ነው ከሀገር ወጣውና ከሀገር ከወጣው ነው ትንሽ እንትን ያልኩት አንድ ጊዜም ወደዚህ ወደ አዲስ አበባም ገብቼ ነበር እሱ በቤተሰብ ነው የገባሁት አዲስ አበባ ነው ያወቅኩበት ነው የሚነግረኝና እናቴ እዚህ ያለው አለ ወደዚህ ወደ ሾላ ያለው ሰው ነበርና ታጆ ነው እዚህ ያስገባኝ ታጆ ነው አስገብቶኝ ጫካ ውስጥ የእንጦጦ ፓርክ እዛ አካባቢ ውስጥ ነው ከፍቴ ያገድኩት ትንሽ ሆኜ ነው ያንም ትንሽ ሆኜ ነው ስለዚህ በጣም እኔ ጥርሴን ነቅዬ የጨረስኩት አዲስ አበባ ላይ ነው የፊቷን ብቻ ነው ቅንጭብ ቅንጭብ አድርጌ የመጣሁትና እዚህ ሾላ ስኖር የተወሰነች ጊዜ ኖር ያለው ስኖር ጫካ ውስጥ ነው ከጅብ ጋር ነው ሙሉ ሰውዬውን ያው ስሙም ጠፍቶብኛል ብዙም ስላልቆየሁት በጎች እያገድኩ እያለ በዛ ጅብ ሊበላኝ ስል በጎቹ መሀል ገባው ሁለት በጎች ገብሬ ራሴ ያመለስኩት በጎቹ መሀል ራሴን አመለስኩኝና በጎቹ ተበሉ ብሎ ሰውዬ ሊገለኝ ስል ደግሞ ወደ ከተማ ጠፋሁት። ወደ ከተማ ሾላ አካባቢ ይባላል ስሙን አውቀዋለሁ እዛው ሾላ ሲባል ሰማለሁ ሾላ አካባቢ አንድ ቀን ፎልሳ አደርኩት በማግስቱ ያው ይዞ ከሀገር ቤት ይዞኝ የመጣ ሰው ያገኘኝና ወደ ሀገር ይመለሰኝ እሳም ለምን ተመለስኩ ተብዬም እስከ መደብደብ ደረጃ ደርሻለሁ እንጨት ምዘብሮት አለው እንጨት ያው እየሰበርኩ ሸጣለሁ ለምንድን ነው እናረጋት መሰለ እሳ ማታ እኛ ሰፈር ሱካር ድንች ምናምን የምትባለው ነገር አለች እና እሷ ቅቅል ትመጣለች ወደዛ ዙረት ትመጣለች እና እሷን ነው ሰው ልከያን ወይ እነሱ ራሳቸው ይዞልን ይመጣሉ እንጨት ስበርልኝ ሱካር ድንች አመጣላሉ ይሉንና ሱካር ድንች ያመጡልናል እንጨት አንድ ሸከም የደረቀችውን እንደቃቅምላቸዋለን እና ወይ ሳንት ቢሰጡናል ቻይኖችም ይመጣሉ ሳንትብ እንትኔ ምንድነው የሚዘለው ነገር አለ ፌንጣ እሱን ጣርሙስ ተዋሰጥቶን ይሄዳል በጣርሙስ ይለቁሙታል ለምን እንደሆነ ይለቁሙት አናቀውም እሱ ነው ለምሳሌ አላቀውም ፌንጣውን በጣርሙስ ለቅምላቸዋለሁ 10 ብርም ተሆን 5 ብርም ተሆን ሰጥቶኝ ይዞት ይሄዳል ለምን እንደምጠቀም አላቀውም ግን ፈረንጆች ናቸው እና መጨረሻ ያ እንደዛ ሲኖር ነበርና ሳንትብ አንድ 20 ብር ኪሴ ላይ ነበረች ያቺን 20 ብር ኪሴ እንዲያስቆት ነው ቅጠል ሲጀመርም ያቺን እንጨት ስለቃቅም ነው እኔም ጫካው ስቆይቼ ተበልቼ ነበርውና ያቺን በጎቿንም አስፈላውት መጨረሻውም ገሳን 20 ብሯንም ያው እየጠፋው ሌባ ወስዶብኛ ሾላ ጋር አካባቢ ላይ መሽቷል እንደሄድኩኝ እኔም ዝም ብዬ ሆነ ቦታ ነው ለጥ ያልኩት ከዛ ተሰብስበዋሉ መሀል ዱርዮች መሀል ገባው ፈሪቼ ነው እሱንም ጠጋ ያልኩት ጠጋ ስል ተቀበሉኝና
ያችን ወሰደብኝ እንዴት ወስዱባል ብላ አንድ ተመልካች ነበረች ከጓደኛ ወንድ ጓደኛ ይዛለች እንዴ ከጻል ልጅ ተወስዳላችሁ ብላሳም ልትደረብልኝ ልታድነኝ ሞክራ ነበር ግን እሷም አላዳነችም እሷንም ራሱ ያው ምሽት ጨለማ ስለሆነ እሷንም በመላጭ እጇ ምናን ቆራረጧት አላዳነችኝም እጇን ቆራ ተቆራርጣ ደም በደም ሆናለች የዛው ጫት መጣ ልጁ ወይ እሷ ጓደኛ በፖሊስ ይዞ መጣ ልጆቹም ተሰብስበው ሄዱ እኔም ሄድኩት እኔ ቁጭ በልተባልኩት ከየት ነው የመጣ ከእንደዚህ እንደዚህ አይነት ቦታ እኔ እዛ ካርቶን ሰጥቶኝ እዛው ታኘ ልጆቹም የተወሰኑ ተገረፉ ያቺኛው ወደ ቤቷ ሄደች እኔም እዛ ፖሊስ ጣባ አድርሬ ገና ከጧት ከዛ ሲንከረፈፍ ነው ጧት ተይዤው እንደገና ደግሞ ወደ ሀገሬ እንድላክ ተደረኩት ቀጥታ ሰውዬ ራሱ ታጅነቱ ስለሚጠየቅ ነብይ ጣፋ ኖሮ ስለሚጠየቅ ቀጥታ ቤተሰቦቼ ጋር ነው የወሰደኝ ከእናቴ ጋር ወሰደኝ እዛም ቀልበብስ ተባልኩኝና ቀልበብስ አላወክበትም ኑሮውን አላወክበትም ብሎ ሁሉም በኔ ላይ በረታላለሁ እናቴም አባቴ እንጀራ አባቴም በኔ ላይ በረታ ወደ ካፍቴ ተመለስኩት እዛው በተገርፌ በመኖር መጣሁ አሁንስ አልኩትና ያው እየኖርኩ ይያለ ዱላውንም እንትን ማለት ጀመርኩት አሁን መሸሽ ጀመርኩት ከዚህ ከተመለስኩ በኋላ መሸሽ ጀመርኩት እንጨት ላይ የማደር ገብስ ውስጥ የማደር ምናምን ነገር ጀመርኩት ከአዲስ አበባ እንደመጣሁ ሀብዬ ስጠፋ ወዴት ጠፋው መሰለና ሱን ትንሽ ከፍ ብያለሁ የሰው ልጅ ፈንክቼው ነው የፈነከትኩት ልጅ ድንጋይ ይዞ ገባ ወደ ቤት ሄዶና እንደሚደበድበኝ ስለሚያቆ ለእንጀራ አባቴ ነው ሰር ከንድንጋዩን ከነደሙ አሳየው እዛ ገላለው ብሎ ሲመጣ ሸሸው መግባውን የታባት ገባለ መቼም ዞሮት ይመጣል ብሎ ዝም አለኝ የሆነ ቦታ ቆየውትና ማታ ገብስ ውስጥ ነው የተኛውት ፎቶ የለብሼ ገብስ ውስጥ ተኛውት ቢያንስ ቤቴ እንደዚህ ቢያንስ ከሶስት ፌርማታ በላይ ከቤት ርቄ ማለት ነው የተደ ልጄ ብላ ያው የወለደ አንጀት ትንሽ እንጠጥ ነው ቢኖርባትም ጎረቤት ለጎረቤት ላይ እየጮኸች ነው ይሰማኛል እናቴ ያው እናቴ ትጮህ ይሰማኛል ጎረቤቱም እንደ በኔ እድሜ ባሁን በኔ እድሜ ያሉት ወደ ዘመድ ዘመድ ላይ ፍለጋ ሄደዋል በጨለማ ጠፍቼ ያላቅም የመጀመሪያዬ ነው ገናም ከፍ ስላልኩኝ መጥፋት ጀምር ያለው ማለት ነው ከዛ ገብስ ውስጥ ተኝቼው ሌላ ሀገር ከኔ አልፎም ሌላ ሀገር ፍለጋ ሄዷል በሚሽት አው ሰት ጫዋለች አሁን አትጮና አሁን ያውነቱ ቦታ ነው ያለችው እሷን ያሰቱ ቦታ ቢኖር እሷ ጋራ ላይ ሆነ አባከልጂ ጅብ ከመባላ ብለት ጫዋለች ግን እኔ የሰማዋት ነው ርቀት ያው ጨለማ ነገር ስለምሰማ እኔ ሰማታለሁ ስለምሰማት ዝም ነው ያልኩት ምክንያቱም ከገባው እንደማይቷኝ አቃለሁ ሰናት በለኝ እንጂ አታድነኝም እንደማታድነኝ አቀዋለሁ ስለዛ ያለኛ ማራጭ ዘማደር ነው ነገም ካልተሻለ ደሞ ወደ ሌላ ለመጥፋት ምቅዱ አለኝ ርቄ ሄዳለሁ ያስብያለሁ ምክንያቱም ወደ አዲስ አበባ ያወኩ ነው መንገዷን ድርሽበት እጄበት ተመልሽበት አለሁ ስለዚህ ወደዛም ይመጥፋት እንትን ይያመጫጭ ውስጤ ላይ ያሰብኩ እናል ድፍረትም ባይኖረኝም በሰዓቱ ካልሆነ ባረጎስ ደሞ ይሄ ገጥመኝውን ይሄ መጣብኝውን እምሎ ነገር አለ ይሄ ውስጤ ላይ የተዋላወለ ነው እንጂ ርቄ መሄድ አሳዋልኝ እንደዛ እየተባለ ነው ጅቡና መጣብኝ ጠፋውት በጠፋውበት ዘባድርኩበት ነው ጅቡ የመጣብኝና ነገ እንግዲህ ሌላ ቦታ ሄዳለሁ ነው እኔ ካልሆነ ሌላ ቦታ ሄዳለሁ ይያልኩ ነው ተኝቼ ውስጥ ይያሰባ ነው አው እንጋ ነው እንጋ ሳይነጋ ጅቡ መጣ እሱም ለአንድ ሙከራ አንድ ሁለት ይያለ ጫርን ያለኝና ሲጭረኝ እኔም በድግ ድንጋጤ ሆነ እንትን አልኩት ያለውበትና አላቅም በሰዓቱ ደንዝጄዋለሁ ሱም ደንግጧል ባፍንጫ ነው እንደዚህ ወረወረኝና ከዚህ ቢያንስ ምን ታረጋለህ ብል እንትኑ ፎጣውን ከኔ ላይ አንስቷል እንዲህ ወርጉሮኝ ሱም ደንግጦ ያው ሸሸኝ
እኔ መዛው እንትን አልኩት 10 ደቂቃ ቢያንስ አይን አለ 10 ደቂቃም የቆየ አይመስለኝም ሰዎች እየደረሱልኝና ጫጫታው እነሱም እየጮው አንድ ገጠር ላይ ወም ባሉ ነገር አለ እየጨፈሩም ነው የሚሄዱት ጨለማ ላይ አንዱ ለሶስት ከተገናኘ እየጨፈሩ ምናምን ነገር ነው የሚሄዱትና ድምጽ ሰማ ጅቡም ተመልሶ ወደ እኔ አልመጣም እነሱም ቦይ ቦይ ውስጥ እንፈልግ ተጠራጠሩ አራት አምስት ይሆናሉና ቦይ ቦይ ውስጥ ፈልጎ እኔን አግኝቶኝ ይዞኝ ገቡ በደነገጥኩበት ያው እነሱም ጅመስዬ ሊመቱኝ ሲል ነው እኔን አልኩትና እጅ ወደ ላይ አልኩትና አንገቴን ይዞኝ ሄዱ እንዳትነካ አሉት ሰውየው እንዳትነካ እሺ ብሎ ተስማምቶ ዝም አለ ግን ዞሮ ዞሮ በሌላ ጊዜ አግኝቶኝ ምን ሰበብ አስፈልግም እኔን ለመምታት ሰበብ አስፈልግም ምን መሰለ እንዲም ካል ካገላመጥከኝም አለ ወይንስ ደግሞ የሆነ እንቅፋትም ካጣ እንደንባራ ትባላለህ ወይም ደግሞ በጎች የሆነ ነገር ይነኩባል በሬ የሆነ ነገር ይነካባል እንስሳዎች የሆነ ነገር ይነኩብ ይችላሉ በዛ እንስሳት አገኛኛል ሲያገኘኝ ማለፍ የለም ያ አልፈኝም አይ ስጀመር አንድ እንደዝጀዋለሁ ዱላ ደንዝጀዋለሁ የፈለገ በመታል ሰማ መጨረሻ ላይ ምን ሆንኩ መሰለ ጭራሽ ተቃራኒ መስፋት ጀመርኩ እየመታኝ ጠብቅ ብሎ እየመታኝ እኔ ትቼ ወደ ጨዋታው ሁሉ መሄድ ጀምራለሁ በዛች ሰዓት ምክንያቱም የሆነ ስደነዝዝ የምታረጉ ነገር አለ አርግ የተባልኩን ትቼ አርግ ያልተባልኩን ማረግበት ላይም ደርሻለሁ በዛች አካባቢ ለያው ዱላ ኮሲ በዛ ደነዝዛል የምታነሳው የምታረጉንም አታቁ ሲጀመር እኔ ሲጀመር ልብም የገዘውት ከመደንዘዝም የወጣሁት ከሀገር ከወጣሁ ነው እላለሁ ከሀገር ወጥቼ እዚህ ከመጣሁ ከሀገር ቤት እንዴት ወጣሁ መሰለ አንድ ቀን በጣም ተደበደብኩኝ ከፍቴ እያገድኩ እያለ ከፍቶቹን አንድ ላይ ሰብስቤ እየጠበቅኩ ከፍቶቹ ተኝቶልኛል ከፍቶቹ ተኝቷል ብዬ እኔም ገደም አልኩት በዛ እንቅልፍ ወሰደኝ ብንንስል ከፍቶቹ የሰው ይል ጨርሷል ያ ሀገር ተበላ እንዴት ብዬ ልግባ ሸሸው ከፍቶቹን ታላቂ ማንም ሰብስቦ እንትን ብሎታል እኔ ወደ ጫካ ነው የሮጥኩት ወደ ጫካ ሮጥኩት እንጨት ላይ ነው ያደርኩኝና እንጨት ላይ አድሬ እንጨት ላይ ሳድር ሁለተኛዬ ነው ለሊት ውጪ ሳድር እንጨት ላይ ያደርኩኝ ዛፋውን ከፊቴ ትመጣለች ቤተክርስቲያን ገብርኤል ቤተክርስቲያን ይባላለች እና ወለኛ ትንሽ ራቅ ትላለች ክራቱ ሜዳ ለሜዳ ዛፍ የለም እኔ ያጠፋው ጥፋት አካባቢ ላይ ዛፍ የለም ዛፍ ያለው አንድኛ ሰፈር ላይ ነው አንድ ደግሞ ማዶ ተሻግራ ነው ቤተክርስቲያን አካባቢ ይርኩትና ቁልቃል ስንጨ ዛፍ ነገር ቁልቃል ነገር ነውና ያቺ ቁልቃል ላይ ነው ያደርኩኝ ነኝ ቁልቃሉ ጋር ሳድር ከኔ በታች ቀብሮችም አሉ መቃብርም አለ ያ ሁሉ ምንድነው መሰለ ጥፋቱም እንደዛ እንኳን አጥፍቻ አላቅም ከዛም በፊት እዛን ቀን የጠፋ ጥፋት የሰው ህል ነው የተበላውና ከዚህ እንደዚህ ነው የተበላው በቃ እዛን ቀን ሞት ነበረ ቤት ብገባ ይህናል ድርጊት ተደርጎማ አይምረኝም ምረት የለም ገላጋይም አድነኝ ያለው አማራጭ መሸሽ ነው ብዬ ሸሸው ሰው ቤት ለመሄድ ማጋል ይሄድ መልሶ እዛ ወስዱኛል ነገም አይምረኝም ዛፍ ላይ ማደር ነው አልኩት እና ዛፍ ሁለት ዛፎች አሉ እንደዚህ ሰው ላይ ቁጭ አልኩት በቃ ስንት ሰዓት ቢሆን እስከ ቢያንስ እስከ አንድ ሰዓት ድንግዝግዝ ጨለም እስክል ድረስ እህል ውስጥ ቆየው እንደ የባለፈው ትዝ አለችኝ ደግሞ ጅቧ እንዳትመጣብኝ ብዬ ነው ዛፍ ላይ እንዲህ አድር ያደረገኝ እንደ የባለፈው ጅቧ እንዳትመጣብኝ ብዬ ነው ዛፉ ላይ ያደርኩት ፈልጌ ነው የሄድኩት
ወጣው ቢያንስ ብዙም አልቆየም ጅቦች የመጡት ፈሮ እንግዲህ በገጠር ላይ አንድ ጅብ የሰባት በቅሎ ጉልበት አለው ሲባል ሰማለሁ ዛፉ ይሄን ያክላል ደምንም ተንደፋድፌም ሆኖ ወጥቻለሁ ወጣጫ ነገር አለች እና ልጆቹ ቃን ቃን ምንም ለው ላይ እንትን ምሉት አለች ወጣው ተላይ ቁጭ አልኩት እሱ መጣ ይታከካል ይጫዋል ምንም ዝም ብዬ ማያስ ነው ፍራቻ አለ መንቀጥቀጥ አለ ማልቀስም አለ ያ ሁሉ አለ ያው ድምጼን አጥፍቼ ነው ማለክሰው እዛ ሰፈሮች ስላሉ ሰፈርም እንዳይሰማኝ ፈልጌያለሁ ማንም አልሰማኝም ንጋቱ ድረስ ጅቦቹ ከዝሬ ያሊዱ ወደዛ ሄዲላን ይመለሳል ይታከካሉ ሁለት እግራቸው ወደ ላይ ያነሳሉ ይመለሳሉ በቃ አሁን ወጡ እንዴ ነካሲ ያረጉት ዛፋን እንቀሳቀሳለች ከዛፋው ልጥሏት ነው ያስብያለሁ መበላትንም አስብያለሁ ብቻ ገብርኤል እያልኩ ነው እንግዲህ ገዛ አካባቢ ገብርኤል ስላለ ገብርኤል እያልኩ ነው ገብርኤል ብቻ አንተ አድነኝ እያልኩ ነው ብቻ እዛ ዛፉ ላይ ሆኜ ያው አድነኝ እንዳልኩ አድኖኛል አደርኩት በማግስቱ ሄድኩት ወረርኩ እንደ ሄድኩት በጠዋት ነው ሄድኩት ከዛ አካባቢ ያሉ ሰፈሮች ራሱ አላዩኝም ወደ ቤት ሄድኩት ስንት ጅቦች ነበሩ ይከባው ምን ቢያንስ ከአምስት በላይ ነው ጨለማ ነው ጨረቀ የለም ምን የለም መጥቶ ብቻ የሚበራብኝ አይናቸው የሚበራብኝ ብቻ ነው የሚታየኝ ይንቀሳቀሳል በቃ ጅቦቹ ምግብ ሳይበሉ አደሩ እኔም አልበላሁም ደግነት እሱም እነሱም ሳይበሉ አደሩ እኔኑ ሲጎበኙ አደሩ አልበሉኝም ያው እነሱ ተጎዱ እንጂ እኔም ሳይም በልቻለሁ በሰዓቱ ቀን በልቼ ነው የሄድኩትና ሳላጠፋ በፊት እና እነሱም ሳይበሉ እኔም ሳልበላ እነሱም እናገኛለን እያሉ እኔም እንደፈራው እንዳለቀስኩት ላቡን ተው ይሄ ላብ ጠብ ብሏል የለም በማግስቱ 11 ሰዓት ተነስቼ ወደዛ ሄድኩት ወደ ቤት ዜድ የለም እሱ ደስ ብዬ በዙራ ጥምጥም ነው የገባሁት አሁንም ማታ ተዛተብኝ እንደምመታ ማታ ተዝቶብኛል ዛናተ የሚሆነ ለክሶ ነገር አለች ይመስለኛል ለክሶ ይሄዳሉ የመጨረሻ ነች እሱ አድርጊት ለክሶ ሲሄዱልኝ ከዚህ ሀገር ይያለው የተገዛችልኝ ጫማ ነበር ቀን ወሮብ ነው ሮብ ገበያ ስላለች ነው እሷን ነው ማሳውሰና ጫማዬንም አንድ ዶሮም አለች ዶሮዋንም ጫማውንም ይዤ ገበያ አድርኩኝ ሰሸጥኳትና ወደ አዲስ አበባ አደሳባ ምን ስንት ብር መጣለው? በ5 ብር። ጫማዬን እየሸጥኩ ስንት ብር ነው? 12 ብር። ዶሮውን እየሸጥኩ ስንት ብር ነው? 6 ብር። ዛና አንድ ላይ ሰብሰብ አረኳትና ወደ አደሳባ መጣሁ። ላሉ አደሳባ መጥቼ እንግዲህ አደሳባ እንዴ እንደመጣው በምን መጣ? በትራንስፖርት ነው? አዎ በቅጥቅጥ ነው የመጣ። አዎ ከፍዬ ነው መጣ። 5 ብር ከፍዬ ነው የመጣው። ወንበርሽ እንደማንኛውም 5 ብር ከፍዬ ነው የወጣሁትና አውቶቡስ ተራ መጣሁት ቁጭ አልኩኝ። አውቶቡስ ተራ እንደወረድኩኝ ቁጭ አልኩኝ። አማራኛ የለችም። ምን ብሎኝ ምንም ወይ ወደዛ ተጠጋይለኝ ይሁን ታናስ ይለኝ ይሁን የሚባለው ነገር ተለማላቆ ቁጭ ነው። ሄዱዳ ነው ይሉኝና ዝም ብሎ እየሄዳሉ። አካታሚ አንድ ኦሮምኛ የምትችል አረቄ ሸጭ አረቄ ትሸጣለችና ታገኘኛለች። ስታገኘኝ ኦሮምኛ ነገረችኝ እንደዚህ እና እንዴት ነው መጣ እንጀራባት አሰቃይቶኝ ነው የመጣው አልኳት። ከዛ ሁሉንም ዝርዝር አርጋ ተቀበለችኝ። ናብ ላይ ይዘኝ ገባች። አሳድጋለሁ ወሰደችኝ። ያው እሷም ብዙ አላቆየችኝም። ለወረት አንድ ሁለት ቀን አሳደረችኝና ከሁለት ወር በኋላ ከአቅሜ በላይ ነው ስራ ፈልግ ብላ ዞር ዞር በልና ከዚህ ጋ ካሉ ጋር ጠጋ በልና ከእነሱ ጋር ጫማ ጥረግ አለች። ያን ጫማ እንዲ ልጥረግ ሆኔ አላቅም። በምን አማርኛ አስተግባብች ልጆቹ ልስ ነው የሚሰሩት እነሱ ኦሮምኛ የሚችሉ የሉም። እኔ ደግሞ አማርኛ አልችልም።
በምን ንግባባ? ለቀስብ ያንዴ ሱቅ አለ መከፈፊያ ነገር ነውና ወደሱ ተጋልኩት። ገጠር ልጅ በመሆኔ ስለሚያቅ አው ለብነት የሚባለው ነገር በተፈጥሮአችን በቤተሰቦቻችንም የለችም። እዛ ና አለኝ ንማዝን ታዘዛለ እዚህ ጋር ተሆናለ አለኝ ሱቅ በር ላይ። እሺ ውስጥ መግባት አይቻል ውጭ ላይ አላቆም ሰውየውን አሁን ቦታን ብትሄድ ብትለኝም አላቆም። ወረቀት ጽፎ ይሰጠኛል ከሌላ ቦታ እየቀየ ይመጣል አንድ ካርቶን ተሸክሜ ይመጣለሁ እሱ ጋር እንደ ዳቦ አንድ ሻይ ያገኛል። ሰጨካቢ ማደራይ ደሞ መኪና ውስጥ ነው ከተበቆቹ ከሰውዬ ጋር አንደዚህ በዚህ ሁኔታ ሁላለሁ። ማታ ደሞ ከተበቆቹ ጋር መኪና ውስጥ አድራለሁ። ተሰነ ቢያንስ ሳምንት እንደዚህ ቢቆይ ነው ዛካቢ ላይ ሳምንት በላይ አልቆየሁት ሳምንት ይሆነኛል። ሳምንት ጊዜ ውስጥ እየቆየው ያለ የሰውዬ ጋር እንደዚህ አይነት በሸክም ያገለግልኩ ሸክምም አልችልም ያለ ካርቶን ያሸክመኛል ይሄ ሸክም አልችልም እኔ ብዙም እናላ አይደለሁ አፍሬ ሲወርቅም ሲነሳም ነው ወስዶ እሱም ያዘኝ ተዛዝ ማለት ነው። ለዛ መጨረሻ ላይ ምን ይሆናል እንዶ አሁን ፍግራ ገበኝ በዚህ ሁኔታ ስን ይሄን ሲየተሸከምኩ እንዴት ነው መኖሮ ግራ ገብቶኛል። ጫማ ከልጆቹ ጋር ጥረገይ ተባልኩትን በሚና ማረኛ ከልጆቹ ጋር ልግባባ ሸክሙን ማልቻልኩም ሰው የሚያዘኝን ከገጪ እንትኑን መታክሎ እንዴት ይየልሽከሙ አጋጣሚ እግዚአብሔር እንዶ አንድ ጊዜ ላስ ላይ ሰጥ አንድ ሰው ያገኘውተና ሰው ያለ አንተ ያለኝ ወሮኛ ነገረኝ አቤት ከዛ ይወጣ ደቆጥጥ ብሎ ከእንደዚህ እንደዚህ አይነት ቦታ ይወጣ ከማጋን ይወጣ ብቻዬን ተፈች ለም እናት የለችም አለች አባት የለም የለም እንጀራ አባት ተሰቃይቶኝ ነው የመጣው ነው አው ስለዛ ሉሰድ ከፍታ ገዳል ያለ አው አግዳለሁ ሳሉ ሰደጋል። እሺ ይዞኝ ወጣ ይዞኝ ሄዳ ማታ ነው ያንስ 12 ሰዓት እንደዚህ አካባቢ ይሆናል ከመርካቶ አካባቢ እንደዚህ ጫለም ይያለ ነውና ሰውዬ ወላንዴ ነጋዴ ነው ወላንዴ ነግዳል ቅቤ ቅቤ ነው ይጋ ይግመል ቅቤ ምን ይሁን እንደዛ አካባቢ ነውና ሽታ አለው በአገር ቤት ጭራቅ አለ ምናምን ነገር ይባላል። ጭራቅ እንዳይበላ እንዳተኛ ተባለ ልጆች የሚተኙ ልጆች ካሉ ጭራቅ በተኛችሁበት እንዳይበላችሁ ጭራቅ አለ ይባላል። እዛ የሰው ይሸታል ዲበላኝውን እንደየተጠራጠርኩ ነው አብሬ ሄድኩት ግራ ገብቶኛል እዛ ኑሮም ግራ ገብቶኛል መኪናው ስማድራት እንትኑም ራሱ አሃ አልኩትና ከእንግዲህ ከበላኝ የሚብላኝ ብዬ ነፍሬ ሄድኩኝ አንድ ተስፋ ቆርጫለሁ ከበላኝ የሚብላኝ ብዬ አብሬ ሄድኩኝ። እሱም ይሸተው ቅቤ ነው ያውን ያችን ተጠራጠርኩኝ እንጂ ፍራቻ አለ ሰውም ሰውና ሰው እንኳን ዳና ምን ያረጉን ነበርና ገጠር። እሺ አፍሬ ይርኩት አፍሬ ሲሄድ ወደዚህ ወደ ኮሬ የሚባላል ፉሪ ፉሪ ነው የምትባለው እዚህ ተራራው አካባቢ ነውና ቢያንስ አንድ እስከ 2 ሰዓት አካባቢ ድረስና ቢስን ድረስ ሰዎች ወረኛቱ ተቸግሯል ባልዮ ምንልል ይላል ዝንት ምስትዮ አመደለል ትላለች። አሃ በቃ ሆነ ሳልተበለውም ተመስገን አልኩና ገባው በማግስቱ በ10 ብር ደሞዝ አዋዋለን ሰውዮ ራሱ አይደለም ለሰው ነው በወር 10 ብር። እሺ ወተት እንደፈለክ ተጣለ እንጀራ እንደፈለክ በልተ ተባልኩኝና እሺ ገባው ብዙ አመት ከገለገልኩኝ እግዚአብሔር ስጦ ሰውየው አንድ አሁንም እሱን ማመስገን እንፈልጎ ነገር ቢኖር ማለት ነው ሰውየው የፈለኩን ጥፋት ባጠፋ ይመክረኛል እንጂ አይመታኝም። ስንት አመት ኖርኩ መሰለህ ወደ 3 አመት ከፍታ ግጫለሁ። 3 አመት ስኖር አንድ ቀን ተቆጥቶኛ አቅ አንድ ቀን ገርፎኛ አቅ ጥፋቶቹ ብዙ ናቸው አጠፋለሁ እዚህም እኮ ግን የሰውዬ ነገም ይመክረኛል ተነጎዳን ባጠፋ ይመክረኛል ምስትዩ እንኳን የሆነ ነገር ብዙ ነገር እንደዚህ አድርቆ እንደዚህ አድርቆል ብለ ብትነግረው እንኳን አያምነው። ጥሩ ሰው ነው ብዬ ማመስክኖ ሰው ይሆነና
ቢያንስ በረኝነት ወደ 3 አመት አገልግያለሁ በ10 ብር። ወደ 7 አመት ኖር ያለው እዚህ ፉሪ እርሻ ማርሳለሁ፣ ካፍት ማግዳለሁ። ያንስ ወደ 20 ካፍት አግዳለሁ። እርሻም ያረስኩ በጋ ከረምት ካፍት አግዳለሁ። የሰውዬ ምንም ይከፍለኝ ደሞዝ የለም፣ የከፈለኝም ደሞዝ የለም። ይሄን አላመት ሲኖር የሱሱሪ እንደው ማልዋሾ አንድ ጊዜ ብቻ ምን ገዛል ይመስለ ለመስቀል ደዝቻይ ነጭ ጨርቋ ራሱ ካሽሚር ነገር ነጭና ከታች እስከ ላይ ብቻ እንትን ካሽሚር ገዝቶልኛል። ከዛ ውጭ ምን ማያስታውስም። የዚህ አመት ውስጥ ደሞዝ የለም። የሱሱሪ ነው ያጣብኝ ለብሶ የሱሱሪ ያጣበኩ ለብሳለሁ። አንድ ሰውዬን ማመስገኖ ያቺ ዱላ ብቻ መመተው ነው። ጥፋቴን ይመክረኛል እንጂ አይመታኝም። ግን ወደ ራሴ የደነዘስኩ ሰውዬ ወደ ራሴ እንድመለስ አድርጎኛል። የሱ ምክር ብዬም ወስቶ ከደሞዜ በላይ ሰውዬን ግን አመሰግናለሁ። አሁንም ራሱ ደሞዙ ሳይሆን ትዝ የሚለኝ ይሄን አመት ሲኖር ያንጀራ አባቴ ያደነዘዘኝ አይምሮ ይሄ ሰውዬ በመክር የመለሰኝ ትዝ ይለኛል። የሰውዬ የሚለኝን ሁሉ ጥፋት ሳጠፋ እንደዚህ እንደ ራሴ እንደዚህ አሸታ ሸት እያደረገኝ የሚመክረኝ ምክሮች አሁንም ከውስጥ ያለ እና እንደዚህ እንደዚህ አይነት ወላጅ ሳይሆንም እንደዚህ እንደዚህ አይነት አባቶችም አሉ ላሉ ትናንሽ ልጆች አሉ። ቢያንስ ገና ስንት ልጆች የወለደ መሰለ 3 ልጆች አሉ። 3ቱ ልጆች ብዙ የሚበላለጡ አይደሉም፣ ትናንሽ ልጆች ናቸው። በጣም ትናንሽ ልጆች ገና እንደተወለዱ ናቸው። ልጆቹም እንደው የአመት ከምናምን ልዩነታቸው ቢኖረው ነው እንጂ አንዱ ቢያንስ እኔ ሲሄድ በአሁን ሳስቡ ከሶስት አመት ከአራት አመት ያልበለጠ ታላቁ ራሱ እና በጣም አስተዋይ የሆነ ሰው ነው። የተማረም ስለሆነ ተምሯልም፣ የተማረም ስለሆነ አስተዋይ ነው ብዬ ነው ማስቡ። ወዳጅ ነኝ ጅቦች ጅቦቹ ሶስተኛ ዙሬ ነው እዛ ላይ እና ሶስተኛ ዙሬ ነው ሲያስደነግጠኝ፣ ያው 12 ሰዓት ላይ ሳን ያለፍኳት እና 2 ሰዓት ላይ ነው የመጣብን። ወላ እንደ ቅቤ ይሸጣል። ኮሬ ወንዝ ምትባላለች እና ፉሪ ከፉሪ ነው የምትመጣ ወንዝ ነገር ነች። ወንዟ ውስጥ ነው የመጣብን እና ሰውዬም ሸክሙን ተሸክሞ ሮጠ። እኔም ሮጥኩት። ሲወድቅ ስነሳ ወንዝ ውስጥ ነበርን። ብንበላ ወንዝ ውስጥ ነው የስራጅም ነው የመጣብንና ዞሮ ዞሮ ሮጠና አምልጠናል። ተራራ ላይ ወጣ፣ ሸክሙን ቁጭ አረጋ። ድንጋዩን በድንጋዩ ጋር ሲያጋጭ ጅቦቹን ወደ ኋላ ሸሹልን። ከዛች ከጫካ ቤቱም ስለማይርቅ አምልጠን ገባን። ከዚህ ሰውዬ ጋር የተቋጨ መጨረሻ ብዙም አላማረም። ሰዎች ይመክሩኛል። ስራዬ በጣም ጉልበት አለኝ። የገጠር ልጅም ስለሆንኩኝ እርሻ ሳርት ለነገ አልልም። የምሰራ ስራዎች ሁሉ ለነገ አልልም እና እርሻ ሳርስ እሱ ካሌለ በአንዱ ጥማድ እስከ 6 አርት እና በአንዱ ጥማድ እስከ 12 አርስ አለሁ። እሱ ካሌለ አለ ያ ስላለ ስንት ነው የምከፈለኝ ብሎ ሲጠይቁኝ 10 ብር ነው። እኛ 20 ብር እናደርግላለን። እኛ ጋና አምለኝ ሰው አለ ነው እንዴ ብዬ 20 ብር እድገት አገኘው አልኩትና 20 ብሩ ቤት ጋር ጠፍቼ ይርኩኝ። እዛ ይርኩኝ። ምክንያቱ ግን የጠፋውበት ዝም ብዬ አይደለም የጠፋውት፣ ከፉሪ ጫካ እንጨት ቆርጥ ነበረ። እንደዛ የባል ቀን እንጨት ቆርጣለሁ ከፉሪ ጫካ እንጨት ቆርጬ አንድ አያ 30-60 ጨፈቃ ይሸከማል። አንድ አያም እንደዛ ይሸከማል። 120 ጨፈቃ እጭናለሁ። ይህን ነው የሚሸጠው። ዘነ ወርቅ እሸጣለሁ፣ ወይን ሳር እሸጣለሁ፣ ወይን ዲቦ እሸጣለሁ። ዲቦ ማለት 58 ነው። ዲቦ በዲቦ ነው የሚታወቀው እና 58ቱ ዲቦ ይባላል። አሁን ሰፈር ሆኗል ይሄ ውርቡ ሜዳ ነው የሚባለው ይሄኛውና አጠና እሸጣለሁ።
አጠና እየሸጥኩ ያለ ሀጆች ብስኩት በላ ሀጆች ጠፉብኝ እና ብስኩት ሻይ ቤት ገባውና ብስኩት እየበላው ሀጆች ጠፉብኝ። አዮቹ ሲጠፉብኝ በቃ ያው ቤት መግባት ፈራው ለታያን የጠፋብኝ አዮቹ ጠፍቶብኝ እንዴት ልግባ ሰማስቱ ምገላል ተብዬ ተዝቶብኛል እየተዛታብኝ ነው ተብያለሁ። አዮቹ ግን ተገኙ። አዮቹም ተገንቶ ያልሆነ ቃላት ተናገረኝ ተቆጣኝ። ሌላ ጊዜ እንደዚህ ብታረገላለሁ አሀ ምክራን ነው ፈልቆ እኔ እዛ ጋር ደሞዝ እየተደረደርኩ ነው በምን ምክራን ልውጣ ያልኩን ነው እንጂ ናው አልኩኝና እሺ ዛሬ እሱ ተቆጣ ያለኝ በማግስቱ ከዚህ ቤት አኩርፌ ወጣሁ። ወጥቼ የትቀበው ከዛችሁ እዛችሁ ጋር ቦሎ ምትባል ሰፈራ ጋር ቦሎ ትባላለችና ሰፋ 20 ብር ገባው። በ20 ብር ገባው ፈልጎኝ እንደምንም ፈልጎኝ በሁለት ቀን ነው በሶስት ቀን ውስጥ ፈልጎ አገኘኝ። ያገኘኝ መቶኝ ማያቆ ስንት አመት መቶኝ ማያቆ በካልቾም በጥፊም እያዞረ መልሶኝ ወሰደኝ። ይሄ ሰውዬ አይ እንጀራ አባቴ ነገር አሁንም መጣች አልኩና ተመልሼ ገባው የተወሰነ ያገለገልኩት አሁን እስከዚህች መጥፋት ለመርኩኝ ራቅ ብዬ ጠፋው። ወዴት ጠፋለሁ? ወደ አየር ጤና ሄድኩኝ። አየር ጤና እንትኑ አካባቢ አባሌ ማታ አካባቢ ላይ ደግሞ እርሻ ገበሬ ማበር አለች። እዛ ገባው ጀሞ እንትን ለቡ ነው ጀሞ እንትን ነው ትባለ ጉራጌ ሰፈር ወደዛ አለፍ ብዬ ገባው። እዛ እየኖርኩኝ እዛ እድገቴም ትንሽ መጣች። 30 ብር ገባው ደሞዝ 30 ብር እየኖርኩ እያለ እዛም እየኖርኩ ብዙም እንትን አላልኩም። ሁለት ጥማድ አለ፣ ከዛ ውጭ ሌላ ስራ የለውም። ሰውዬ ስራ አይሰራም። ስራም እንደሆነ አላውቅም፣ የመንግስት ስራ ነገር ነው። ግን በሁለት ጥማድ እኔ እስከ ማታ ነው ማርሶ፣ እስከ ስድስት እስከ አስራ ሁለት። ከዛ ደግሞ አርባን ከፍላለ እና ወደ እኔ የምለኛለ ደግሞ ፈራው። አሁንም እንደዚህ ሰውዬ ይሄ ደግሞ ከዛ ቀጥቅጦ ይወስደኝ ይሆን እንዴ ብዬ ፈርቼዋለሁ። አሁን ደግሞ ናሰብኩ መሰለ ያቺ 30 ብር ተከፍሎኛል፣ እዛ 10 ብር ነበር። አሁን ይሄ ሰውዬ እውነት አሁን 30 ብር ይከፍለኛል ውሸቱን? አላመንኩም። 30 ብር ለእኔ ብዙ ሆኗል በጣም። እና ልከፍለኛል አይከፍለኝም? 30 ብር አሁን ይከፍለኛል አይከፍለኝም? ከየአመናታው ነው ራሴ ሊሰጠኛል ብዬም አላሰብኩም። እና አንድ 3 ወር እንደዚህ አካባቢ ቁጭ አልኩት ነው። እናቴ ናፍቀኛለች፣ ከቤት ከወጣ ይሄናል ነው፣ ደሞዝ ይሰጠኝ አልኩት። እሺ ብሎ ደሞዝ ይሰጠኝ ወደ ሀገር ቤት ሄድኩት።